የአፍሪካን እግር ኳስ መስራች ከነበሩት ሀገራት መካከል ኢትዮጵያ በዋነኝነት ተጠቀሳለች። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ጉዞም የተሻለ ውጤት ያመጣል ተብሎ ተስፋም ተጥሎበት ነበረ። በተለይ ከነበረበት ምድብ የተሻለ ሆኖ ውጤታማ ይሆናል የሚሉ ግምቶች ቢበረክቱም የተሳካው ነገር ግን ያልተጠበቀው ሆኗል። የኢትዮጵያ ብሔራዊ ቡድን ምድብ ውስጥ የሚገኙት ካሜሮን፣ ኬፕ ቨርዴ እና ቡርኪና ፋሶ ውጤታማ ጉዞ ያደርጋሉም ተብሎ ግምት ከተሰጣቸው ሀገራት መካከል ናቸው። የኢትዮጵያ ብሔራዊ ቡድን ከ31 ዓመት በኋላ በአሰልጣኝ ሰውነት ቢሻው ዘመን ሲያልፍ የነበረውን ያንን ወርቃማ ጊዜ በርካቶቻችን እናስታውሳለን። አሁን ደግሞ ከ8 ዓመት በኋላ በአሰልጣኝ ውበቱ አባተ እየተመራ ወደ ካሜሮን ያመራው የኢትዮጵያ ብሔራዊ ቡድን ያልተጠበቁ ክስተቶችን እያሳየን ነው የሚገኘው። በዚህ ዙሪያ ላይ የዛሬው ካምቦሎጂ ወጎች ዝግጅታችን ጥንክሩን ያደርጋል። አሸናፊ ዘለይ አብሬያችሁ ቆይታ አደርጋለሁ። የተለያዩ ተጫዋቾች፣ አሰልጣኞች ስለ ብሔራዊ ቡድኑ ምን አሉ? የቀድሞ ተጫዋቾችስ ከሀገር ውስጥ እስከ ባህር ማዶ ምንድን ነበረ አመለካከታቸው የሚለውን ነገር እናነሳለን። የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ በተጫዋቾች ምርጫ ላይ ትውልደ ኢትዮጵያንን በተመለከተና ሌሎች ጉዳዮችን እነኚህ ተጫዋቾች በዝርዝር ያስረዱናል። አብራችሁ ነው ማለት ያው ጨዋታው ደስ ይላል፣ እንቅስቃሴያቸው አሪፍ ነው። ግን ያው ማለት ዋን ቱ ዋን ሲገናኙ እኛ ተጫዋቾች ኳስ በቀላሉ ይነጠቁ ነበረ። ፊት ላይ ያሉት ልጆች እስከ ተወሰነ ደቂቃ ከተጀመረ ጀምሮ ጥሩ ነበሩ። ከዛ በኋላ ግን ያለው ነገር ትንሽ ደስ አይልም። አዎ እንግዲህ ያው ድሮም ከነበረን ነገር ደካማ ነው ምናምን ብለን የምንለው አይደለም። ያው በመጀመሪያ ቀን ጨዋታችንም የነበሩ የልጆቹ ላይ መቻኮል ነገር እናይ ነበረ። ጎሎ የገባብን የችኮላ ጉዳይ ነው፣ እንዴት ማርክ ማድረግ እንዳለባቸው አንዳንድ ተጫዋቾቻችን ላይ። እንግዲህ ይሄ የሜንታሊቲም ጉዳይ ነው። ኳስ በደንብ ነው የምንችለው፣ ኳስ እንችላለን። ግን ፊዚካሊ ሁሌ ስለ ፊዚካል ነው የምናወራው። እንግዲህ ያ ባለብን ችግር ላይ ብዙ አመታቶች እያወራን የቱ ጋ ነው መሰራት ያለበት የሚለውን ነገር ይሄን ለባለሙያዎቹ ነው የምተው፣ የኔ አይደለም። ግን እንደ ሀገር ደግሞ ፉትቦሉ የተሻለ ደረጃ ላይ ደርሶ በአፍሪካ ዋንጫ ላይ ሲሳተፍ የተሻለ እንቅስቃሴ አሸንፎ ሲወጣ ምናምን እንደ ኢትዮጵያዊነት ትኮራለ፣ ትደግፋለ። ቲሜንም እደግፋለሁ፣ ከዳኝነቱም በላይ በድጋፍ ነው የምታዘወትረው። እንግዲህ ወደ መድረኩ ሲካፈልና እንግዲህ በችግሮቻችን ዙሪያ ላይ መስራት ያለባቸው ባለሙያዎች ሊሰሩ ይገባል። አሉን ባለሙያዎች። እነዚያ ባለሙያዎች የቱጋ ነው ሁሌ በወሬ ብቻ መሆን የለበትም ባይነኝ። ግን እንደ አጀማመራቸው እንዳያያዛቸው የመጀመሪያም ቀን ጥሩ ነበሩ። ምንድን ነው ይሄ የመዳከም ነገር ይታያል፣ የፊዚካል ፊትነስ ችግር ሊኖር ይችላል። እንግዲህ እነሱ ደግሞ እንግዲህ ኢትዮጵያውያን ነን፣ የትንፋሽ ችግር ሊኖርብን አይገባም ኖርማሊ። እና እሱ እንዳለ ሆኖ እንግዲህ ሊሰራባቸው በሚገቡ ነገሮች ላይ ባለሙያዎች፣ ይህን የእነሱ ጉዳይ ስለሆነ ለእነሱ እንተዋለን። ያው የመጀመሪያው ጨዋታ እንዳየኸው በመጀመሪያው ሰዓት ላይ ነው ያሬድ ወጥቶ የነበረው በቀይና፣ ያው እሱ ዋጋ አስከፍሎናል። ግን ያው አሪፍ ውጤት ነበር፣ በጎደሎም አንድ ለባዶ ማለቁ አሪፍ ውጤት ነው። ሁለተኛው ጨዋታ ደግሞ ቀድመን አግብተን ነበር፣ ድጋሚም ሁለተኛ ጎል አካባቢ አግኝተን ነበር፣ አልተጠቀምንበትም እና የእሷ አለመግባት ያው እነሱንም ትንሽ አነሳስቷቸው ነበር እና ያቺ ኳስ እንደሌለች ነው እኛ ላይ እየገባው። ከዛ በኋላ ያው ድክመታችን እኛ ሀገር ላይ አብዛኛው ጊዜ የክሮስ ኳስ ሄዲንግ ኳስ ነው፣ እኛ ሀገር ትንሽ ድክመት አለ። ያ ነገር የገባብን ግን ኳስ የታይሚንግ ችግር ነበረው፣ ያ ነገር ነበር እና ያው ዋጋ አስከፍሎናል። ጎሉን በስተዋል ትንሽ ያው እንደ ማግባታችን ውጤት አስጠብቀን ብንወጣ ጥሩ ነበር። እኔ በአሁኑ ብሔራዊ ቡድን ትንሽ ቅር ያለኝ ነገር አለ። ገና ከመጀመሪያው ገና ወደዛ ሳይሄዱ ወደ ቶርናመንቱ ሳይሄዱ አሰልጣኝ አብርሃም መብራቱ የገነባው ቲም ነበረ እና ከአብርሃም መብራቱ ጋር ይሄ ብሔራዊ ቡድን ወደ ካሜሮን ቢጓዝ ኖሮ ጥሩ ነው ብዬ አስባለሁ። እና ሁልጊዜ ሽንፈቶች ስናስተናግድ የሆነ ፌዴሬሽን ውስጥ የሆኑ ችግሮች ሲፈጠሩ አሰልጣኞች የምንቀያየርበት ነገር እንደው ቢቀር እና ይህን ሀሳብ ነው እንግዲህ እንደምንም አስተላልፉልን። አዎ እንደሚታወቀው የእኛ ብሔራዊ ቡድን ሁል ጊዜ ከጨዋታው በፊት እንደ እንትኑ ስነ ልቦና ተሸንፈን ነው የምንገባው። ግን አሁን ትላንትና ያየሁባቸው ልጆቹ ላይ ስነ ልቦናቸው ያን ያህል የተጎዳ አይደለም። ለመጫወት ይሞክራሉ፣
ለመጀመር ኳስ ይሞክራሉ። ግን ከሁሉም በላይ የኛ እንቅስቃሴያችን ሁሉ ጊዜ በፍርሃት ነው የምንጀምረው። ስነልቦናችን አሁን በረኛችን ላይ እንላለን ሰበፈልገን ምንጫወተን። ሁለተኛ ወደ አሰልጣኙ ሲሄድ አጫውቱ ልጆቹ ይተገብሩልኛል ብሎ የሚያስገባቸው ተጫዋቾች እሱ እዚህ ያልመረጣቸው ተጫዋቾች ነበር። እዛ ውስጥ 70 ደቂቃ የተጫወቱ ልጆች አሉ። እዚህ ያልተመረጡ ስምና እንትና ማለት ይቻላል። ሁለተኛ ስቀጥል በእኛ ኳስ እንቅስቃሴ የ45 ደቂቃ አጫውት ነው ምንጫወተው። 90 ደቂቃ ለመጫወት ጉልበት መቆጠብ አለ። አሁን ወሳኝ ተጫዋቾቻችን ምን እንላቸው አሉ መሃል ላይ እንደነመሱድ አይነት እነሱ በሩጫ ይባክናሉ ለመቀማት። ስለዚህ ልክ የኛ ሰከንድ አፍ ስንገባ ጉልበታችንን በዛን ጨርሳለን። መሰካከል አለበት ምለው አሁን አሪፍ እየመጣን ያለ ነው። በእንቅስቃሴም በአጫውትም ካሜሮንን መቅጠም በሰነ ልቦና ደረጃም እየተሰካከልን መጣለን። ግን ሁሉ ጊዜ ስንደርስ የኛ ቲም ይጫወታል የኛ ቲም ይጫወታል። ካሜሮን ሳይጫወት ቀርቶ እኮ አይደለም። ካሜሮን ከኛ ተክለሰውነትም ታክቲክም ቴክኒክም ጠፍቷቸው አይደለም። ግን ከኛ ነጥቀው ነው ለመጫወት የፈለጉት። እሱ ተሳክቶላቸዋል ካሜሮኖች። ካሜሮን ለኛ ለመጫወት እድል ይሰጣናል። ስንጫወት ሜዳችን ላይ ነው። ልክ እነሱ ሜዳ ላይ ስንወጣ ይነጥቃሉ። የሚነጥቁትን ኳስ ወደ ጎል ነው የሚቀይሩ። እሱ ነው የታዘብኩት። ነው ያው እንግዲህ እንደ ኳስ መሸነፍ ማሸነፍ ያለ ነው። አቻ መውጣትም ከረፍት በፊት አሪፍ ነበር ቡድኑ። ከረፍት በኋላ ትንሽ የመቀዛቀዝ ነገር ታየበት። ልጆቹም ደግሞ በቃ ከነበረው ያጫወት እንትን ወጡ ከረፍት በኋላ የነበረው ለዛም ነው። በዛ ላይ ደግሞ የቆሙ ኳሶች የሚነሱ ኳሶችን የማስቀረት ምናምን ነገር ስላልነበረ በሱ ነው የተበለጥ ነው እንጂ በቡድኑ እንቅስቃሴ እኔ በጣም ደስተኛ ብሔራዊ ቡድናችን የአንድ ተጫዋች ቅያሪ አድርጎ ነው የገባው። እሱም ባለፈው የዳዌ ቁጤሳና መሱድ በተቀይ በቀይ ስኮጣበት ድረስ ሰዓት ተጫውቷል እና ከፎርሜሽኑ ሲጀምር በሰዓቱ መደረ ኒንጃ እንደ እኔ እንደ አንድ የኢትዮጵያ ኳስ ወዳድ ደጋፊ መሱድ መሐመድ ቋሚ ሆኖ መሰለፍ አልነበረበትም። በሱ ቦታ ተቀይሮ የገባው ይሁን እንደሻው እሱ ጥሩ ሲንቀሳቀስ አይተነዋል። በዛ ላይ ዳዋ ውጤሳም ለጎሉ መቆጠር የቦታ አያያዙ አሪፍ ነው። በሱ በኩል የተደረገው ለውጥም ጥሩ ነበረ። ግን የመጀመሪያውን 45 በተጫወቱበት ቴምፖ ሁለተኛውን 45 መቀጠል አልቻሉበትም። ያም የሆነው ኖርማሊ አንደኛው የአየር ሙቀት፣ ሁለተኛ የሊጋችን ድክመት ነው የሚያሳየው። የእኛ ሊግ ድክመት ሁሌም የሆነ ሳለ የተደራጣለ ከዛም በኋላ ትቆማለ እሱ ነገር ነው። እና እነዚህ ነገሮች ቢስተካከሉ ጥሩ ነበረ። ኖርማሊ አንዴ ሆኗል። መሻሻል የነባቸውም ተጫዋቾች አሉ። መሻሻል የነባቸውን እንደ ተክለ ማርያም ሻንቆ አይነት ተጫዋቾች በጣም ጥሩ ነገሮች አሳይተውናል። ራሳቸውንም አሻሽለዋል። እነሱ ሊመሰገኑ ይገባል። እንደ ቡድን እንቅስቃሴው ብዙም ባያስከፋም ውጤቱ ጎሉም ቢበዛም መጀመሪያው 45 ያው እንደ ካሜሩን አይነትን ቡድን ላይ ጎል አስቆጥሮ አንድ እኩል ሆኖ ማጠናቀቅ በጣም ጥሩ ነገር ነው። ኖርማሊ ግን ፉልባኮቹ ላይም ችግር ነበረ። ረመዳን ሱፍ ላይ ሱሌማን ሀሚድ ላይም የሆነ የሚታይ ችግር ነበር፣ ክፍተት ነበር። ሱሌማን ሀሚድ ኦልሞስት ወደ አስቻለው ተለጥፎ የመጫወት ነበረ ሁኔታ ነበረ። እንትና ደግሞ ረመዳን ሱፍ ደግሞ ቦታውን በጣም ይለቅ ነበረ። የሶስት ጎል መቆጠር ምክንያት የሆነው እሱ ነው። እና እነዚህ ነገሮች ላይ ጠንክሮ ከተሰራ እና የቆሙ ኳሶች ላይ የሚሻገሩ ኳሶች ላይ ጠንክሮ ከተሰራ ይህ ቡድን የተሻለ ነገር ያሳየናል። እንደ ኢትዮጵያዊ ደጋፊ እንዳንድ ኢትዮጵያዊ ኳስ ወዳድ ደጋፊ ብንከፋም ግን ልናበረታታቸው ነው የሚገባው። ለምን የቻሉትን አድርገዋል። ለዚህ ማመስገን ያለብን ነገ ላይ እንደውኑ 8 ዓመት ጠብቀን ከአሁን በፊትም እንደነበረው 31 ዓመት ጠብቀን እንዲጫወቱ ሲሆን ማድረግ ያለብን በቀጣይ 2 ዓመታት ውስጥ ጠንካራ ብሔራዊ ቡድን ገንብተው የተሻለ ደረጃና የተሻለ ውጤት አሳይተውን እንዲመጡ ህዝቡ ከጎናቸው ነው ሊሆን የሚገባው። ሁሉም ነገር በአንድ አይስተካከልም። ስለዚህ እነዚህ ነገሮች ካስተካከሉ የተሻለ ነገር እና ያለን ወደፊት ያው እንደ እኔ እንደ ግል ተመልካችና እንደ ብሔራዊ ቡድን ደጋፊነቴ ጥሩ ነበር። 45 ደቂቃ ያሳዩት እንቅስቃሴ በጣም ደስ ይል ነበር። ምንድን ነው ሳይኮሎጂካሊ ከረፍት በፊት የነበረውን ጨዋታ ልክ መልበሻ ክፍል ውስጥ ሲገቡ ያንን እንደሚደግሙት አድርገው ቢገቡና ሳይኮሎጂካሊ ካሜሮኖችም ኢትዮጵያን ከጠበቋት በላይ ሆነው ነው። አርሊ መግባቱ ኳሱ ያችን ትንሽ
አስተብቀን ወደ 30 40 ደቂቃ ብንሄድ የበለጠ ካሜሮኖች እኛ ጋር ቻሌንጁን ይቀንስልን ነበር። ግን ከረፍት በኋላ ሙሉ በሙሉ ተቃራኒ ሆኖ ነው ኢትዮጵያ ብሔራዊ ቡድን የመጣው። ከተበቀነው በታች በቃ ማለት ተደናግጠው ነው የመጡት። ስለዚህ እነዛ እንዳለ ፕሮፌሽናል ናቸው። ከሀገር ውጭ የሚጫወቱ ፖርቶ ሙኒክ ምናምን የሚጫወቱ ተጫዋቾች ነው ያዙት። ስለዚህ በጣም ተደናግጠው በመግባታቸው ውጤቱ ሊቀየር ይችላል። እነሱ የተበቀቁትም በቃ ይሄንን ነው ውጤቱ እንደሚቀየር እርግጠኛ ሆነው ነው የመጡት። ስለዚህ ያሳዩት ካረፍት በፊት ያሳዩት ግን ልጆቹ የሚበረታቱ ናቸው። ግን በጣም መስራት አለብን ሎንግ ፓስ ላይ በተለይ የኛ ሾርት ፓሱም እነሱ ባንድ ኳስ ነው ሁለተች ነው የሚሄደው ኳሱና ስለዚህ መሰራት ያለበት እኔ ከታች ነው ግዴታ አፍሪካ ዋንጫ ብቻ ስለመጣ ሳይሆን ብሔራዊ ቡድኑ እየተያዘ ተተኪ እየተደረገለት መሆን አለበት። ግን ለ45 ደቂቃ ላሳዩት ነገር በጣም ደስ ብሎን ነበር። ትንሽ ተስፋ አይተን ነበር በኋላ ላይ ተስፋችን ተሟጥቷል። እሱ ነው በኔታ እኔ ከውስከዛ ካየሁት ናሽናል ቲሞቹ በጣም የተለየ ነው። ስኳዱም ጥሩ ነው። የተለየ ጨዋታ እንቅስቃሴ ያላቸው ግን ምንድን ነው ያው እነሱም በጣም ልምድ ስላላቸው ይመስለኛል አንድ ጎል መግባቱ ሳይሆን እነሱ ያን ያገባንባቸውን ጎል አይተው ቀስ ብለው የተሻለው ነገር ሊያደርጉ አስበው ያው የተደረገ ነገር አለ። ግን በጣም በሪፖርት አሉ በናሽናል ቲማችን ያ የብሔራዊ ቡድን እንቅስቃሴ ከሞላ ጎደል ውጤቱ ያው የሰፋ ቢሆንም የተሻለ ነገር ለማሳየት ሞክሯል ባላቸው አቅም ማለት ነው። ማለት መጀመሪያ ውጤቱ ላይ ዘለን ከመጠይቃችን ምናምን በፊት ብዙ መስተካከል የሚገባቸው ነገሮች ነበሩ። የእኛ ሊግ እንደምታየው ነው፣ ከሜዳ ጥራት ጀምሮ እስከ ስልጠናው ድረስ ምናምን የተሻለ ነገር ለልጆች ተሰጥቷል ብሎ ነው መጀመሪያ መጠየቅ ውጤቱን ከመጠየቅ በፊት ማለት ነው። እና ያው በውጤት ደረጃ 4-1 ማየት ሲያው የተሻሉ ነገሮች አሉ፣ እነሱን ለማስቀጠል የሚያስችል ነገር ነው መኖር ያለበት ብዬ ነው ማስብ። ግን 1-1 የእኛ ተጫዋቾች ከነዛ ጋር ሲገናኙ እኔ ሲያልፍ አላየሁም፣ ተጫዋች ሲያልፍ አላየሁም። ያው አንተ ቱ ተች ይጫወታሉ አሪፍ። እነዛ ደግሞ በተቃራኒው ካሜሮኖቹ 1-1 አይደለም 1-3 ራሱ 1-4 ሆነ። ኮንፊደንሳቸው ይገርማል። ኳስ ይዘው ተረጋግተው በቀላሉ ያው አርገው ምናምን ያልፏቸው ነበር። እና ይሄ የምን ጉዳይ ነው? የስነ ልቦናና ይሄ የአካል ብቃት ጉዳይ ነው። ያው ሁለቱንም ጨዋታ ያው ቆንጆ ሂደት አለው። ግን ያው ምንድነው ከ45 ደቂቃ በኋላ ፈርስታፍ ቡድናችን ሁለቱም ጨዋታ ላይ የሚያሳየው ነገር ጥሩ ነገር ነው። ግን ከረፍት በኋላ ሁለቱንም ጌሞች ላይ መዳከም ነገር በጣም ይታያል። ያ ማለት ምንድነው ፊዚካል ፊትነሳችን ምን ያህል ደካማ መሆኑን ነው የሚያሳየው። በቃ እስካሁን ድረስ ያለን አቅም ለፈርስታፍ መሆኑን ነው እያሳየ ያለው። ሁልጊዜም ሁለቱንም ጨዋታ ላይ ቡድናችን ሰከንድ ላይ እየወረደ ነው። ያ ማለት ያው ፊዚካል ፊትነሱ ላይ ብቃታችን ምን ያህል ዝቅ ያለ መሆኑን ነው የሚያሳየው ማለት ነው። አዎ ሁለቱንም ጨዋታ አይቼዋለሁ። በእርግጥ ያው ከሁለቱም ጨዋታዎች የተሻለ ነበረ የካሜሩኑ በተወሰነ መልኩ ስፔሻሊ ከረፍት በፊት የነበራቸው እንቅስቃሴ ጥሩ ነው። ግን ያው ብዙ የሚነሱ ነገሮች አሉ ለብሔራዊ ቡድናችን እዚህ መድረስ ወይ አለመጠንከር ብዙ ልታነሳቸው የምችላቸው ነገሮች አሉና ከዛ አንጻር ብሔራዊ ቡድናችን ላይ ትልቅ ክፍተቶች አይተናል። በአጫወት ረገድ ጎል ከገባብን በኋላ የምንወስዳቸው ሪያክሽኖች ብዙ ክፍተት ነበረው እና ከረፍት በኋላ ያየ ነው ያንን ነው። አንዳንዴ ውጤትን አስጠብቆ የሚሄድ ችግር አይችበታለሁ በዚህ አፍሪካ ዋንጫ። የብሔራዊ ቡድኑ የነበረው የመከላከል አደረጃጀት፣ የማጥቃት አደረጃጀት የመጀመሪያው 45 ደቂቃ ካውንተር አታክ በተለይ ጎሉን ያስቆጠሩበት መንገድ ከማጥቃት ከመከላከል ወደ ማጥቃት ሲሄዱ የነበራቸው ሽግግር በጣም ፈጣን እና በብዙ ሙከራዎች የታጀበ ስኬታማም ነበሩ። በተረፈ ደግሞ የመከላከል አደረጃጀትና ወደ መጨረሻው አካባቢ 3 ጎል ከተቆጠረብን በኋላ የካሜሮን የካውንተር አታክ ከማጥቃት ወደ መከላከል ያለው አደረጃጀት ሽግግራቸው በጣም ፈጣን ስለነበረ አራተኛውን ጎል አስተናግደናል። ይሄም በአጠቃላይ በቲሙ ላይ የነበረውን ጥንካሬ በተለይ ከሪከቨሪ ጋር በተያያዘ ነገር ቲሙ እንደ ካሜሮን ለምን 90 ደቂቃ በደንብ ባይምሮም በፊዚካሊም ለምን ፐርፎርም ማድረግ አልቻለም የሚለውን ነገር መጠየቅ አለብን። ሁለተኛ ነገር ደግሞ ታክቲካል ላይ ብልጫዎች ነበሩብን። ታክቲካል ላይ በተለይ በመስመር የሚመጡ ኳሶችን
በመከላከል ደረጃ ጥሩ አልነበረም። የካሜሩን የማጥቃት አደረጃጀት በሁለቱም የመስመር በግራም በቀኝም በተለይም ደግሞ ከኋላ መስመር የሚነሱ የቀኝና የግራ የመስመር ተከላካዮች በእኛ ቡድን ላይ ለተቆጠሩት ጎሎች በተለይም ሶስቱ ጎሎች ላይ አስተዋጽኦአቸው የጎላ ነው። አዎ ያው ከዚህ ቶርናመንት ምንድነው አንደኛ ያው ትልቁ ችግሩ ምንድነው ካሁን በፊት አንድ ተጫዋች ወጣብን የልምድ ማነስ ነው። ካሁን በፊት በቫር እንደዚህ አይነት እንቅስቃሴዎች ተደርጎ ቢሆን ኖሮ የምትሰራው ሚስቴክ እንዳለ ዋጋ እንደሚያስከፍል ስለምታቅ ጥንቃቄ አድርገህ የመጫወቱ ያንዳንዷን ስቴፕ በጥንቃቄ የማካሄድ ነገር ነበር። ከተመለከትክ በቫር ቀይ ከወጣብን በኋላ በሚደረገው ጨዋታ ቦክስ ውስጥ እየገቡ ሁሉ አይነኳቸው ነበር ከፍራቻ የተነሳ። ስለዚህ ይሄ ቫር የሚባለው ነገር ኢትዮጵያ ውስጥም ገብቶ ሊጋችን ላይ መካሄድ ቢችል የሚያድጉት ተጫዋቾች ልምድ እያካበቱ ነው የሚመጡት። ቫር ኢትዮጵያ ውስጥ አሁንም በጣም ከባድ ነው ለማምጣት። ቫር ማለት በጣም ውድ ነው። ዳኞቹ በጣም መሰልጠን አለባቸው። እኛ ሀገር ደግሞ ያው እንደምታውቀው ይሄንንም ለመዳኘት እንኳን ስልጠና ያላገኘ ዳኛ ቫር ደግሞ አመተ ስታሰለጥረው እንዴት እንደሚሆን ማሰብ ነው። በጣም ብዙ ገንዘብ ይጠይቃል ቫር፣ ዝም ብሎ የሚመጣ አይደለም፣ ብዙ ስልጠና ይጠይቃል። ለዚህ ነው ብዙ ጊዜ ቫር ክፍል ራሱ አስቸጋሪ የሚሆነው። ፊልም አይተ መወሰን፣ ዳኛን መጥራት፣ የዳኛን ዲሲሽን ማስቀየር በጣም ከባድ ነው። የዚህ ጌሞችን አናሊሲስ የማድረግ ብቃት ያለው ዳኛ መሆን አለበትና እንደው ቫር ስንል በጣም ቀላል ይሆናል ኢትዮጵያ ውስጥ። ሰዎች ያው የኢትዮጵያ ሕዝብ አንዳንዴ አይቶ የሚፈርድበት መንገድም በጣም ነው አንዳንድ የምታፍረው። ብዙ ነገሮች ሲፈጸሙ ይሄ ሶሻል ሚዲያ ላይ ምናምን የሚጻፈው ነገሮች አንዳንድ ይከብደዋል። ከዳኝነት በዳኝነት ውስጥ ላይ ሆኖ ስለ ዳኝነት የሚሰጡት አስተያየት አንዳንዴ በጣም ነው የሚያስቅክና ስለዚህ ቫር በጣም ከባድ ነው። በእኛ የእኛም ልጆች ደግሞ ተቸገሩበት የምለው ነገር የለም። በቫር እኮ ይህን ያህል ብዙም ዲሲሽን የተሰጠበት ያንን ነው። አይ ቲንክ የሎ ካርዱን ካንስል አድርጌያለሁ ሲለው ሜይ ቢ ካንስል አድርጌልሃለሁ እያለው ነው የመሰለው ሊሆን ይችላል። ግን የሎ ካርድ ካንስል ይሆንና ለእሱ ብቻ ነው የምታሳየው፣ ሬድ ካርድ ነው የምትቀበለው። ዲሲሽን ሜይ ቢ እያወራውም ሊሆን ይችላል ለእሱ። ግን ለእኔ የሎ ካርድ ካንስል፣ ሬድ ካርድ። ይሄ እኮ ቫር እኮ ምንም እንትን እኮ አይደለም። የተለየ ነገር ይዞ የመጣው በዳኛ ላይ ነው። በተጫዋች ላይ ምንም ያመጣው ነገር የለም። የምታየውን ነው። አሁን እንግሊዝ ፕሪሚየር ሊግ እናያለን። ተጫዋቾቹም እንግሊዝ ፕሪሚየር ሊግ ያሉ ቫር እንዴት እንደሚተገበር ታያለን። ስለዚህ ሜዳ ውስጥ ስትገባ ያ ጥፋት ስታጠፋ ቫር እንደሚታይ እያወቅህ ነው የምትጫወተው። ስለዚህ እኔ በቫር ላይ በእኛ ብሔራዊ ቡድን ላይ አስተዋጽኦ ያደርጋል ብዬ ምንም አላስብም። በዚህ አሁን እንዴት ብዬ ልግለጽልህ? ኳስ ስትጫወት ቫር አለ ብለህ አይደለም የምትጫወት፣ እንቅስቃሴ ነው የሚፈቅደው። እንቅስቃሴ ዳኛ ሸውዳለሁ አሁን ቀረ እንደዚህ። ስለዚህ ይህንን አጠቃቅና እንደዚህ አይነት የሚደረገውን ነገር መቆጠብ አለባቸው የኛ ተጫዋቾች የሚል ግምት አለ። ያው እንዳልከው ሊጋችን ላይ በእኛ ሀገር ሊግ ላይ አብዛኛው አፍሪካ ውስጥ ቫር እየተተገበረ አይደለም ያለው። እንደ ልምድ እንዳልከው ሊጠቅማቸው ይችላል፣ ግን ከቫር የበለጠ ሊጠቅመን የሚችለው እዚህ ጋር የምናደርገው ውድድር ነው ለእኛ የሚጠቅመን። አፍሪካ ዋንጫ ላይ ልምዱ እንዲኖረን ለተጫዋቹ የቫሩ ጉዳይ ሳይሆን የጨዋታው ልምድ ነው ያለን ልዩነት እያየኸው ነው። እና ያ ነገር ከቫሩ የበለጠ እኔ ጨዋታው ይጠቅመናል ነው ብዬ ማስበው። እና የቫሩ ምንም እኔ ብዙም አልታየኝ። ከዚህ ተሞክሮ ማግኘት ያለባቸው አንደኛ ቫር እኛ ሀገር ላይ የለም፣ የምናውቀው ነገር ነው። ስለዚህ እሱ ነገር ስላለ እኛ ሀገር የለመዱት ስክሪን ላይ እንኳን ተሰቅሎ የምናየው ነገር ይህ ሰዓት እንጂ ሌላ ነገር የምናየው ነገር የለም እዚህ ሀገር ላይ ማለት ነው። ከዛ ግን የቫርን ጥቅም ማወቅና መገንዘብ ሊኖርባቸው ይገባል ብዬ ነው የማሳስበው። የቫር ጥቅምን ቢያውቁ ይሄ ማለት አሁን የዳኛ ውሳኔ ምናምን ነገር ስህተት ጫናም ማድረግ አለባቸው ዳኞቹ ጋር ማለት ነው። የሆነ ነገር ሲፈጠረ እኔ ብዙ ስህተቶችን ፔናልቲ መሰጠት የነበረበትንም የሳተው ነበረ ባለፈው ጨዋታ ላይ ማለት ነው። እና እሱን ነገር አንተ ተጭነህ ዳኛውን ፑሽ ካላደረግ የሚሆን ነገር የለም። ስለዚህ የቫር ጥቅሙን ማወቅ አለባችሁ። በዚህ አጋጣሚ ተምሮ መምጣት አለባችሁ፣ ተሞክሮ መውሰድ አለባችሁ ነው የምለው። ከሌሎቹ ተጫዋቾች ደግሞ እኔ በዚህ አጋጣሚ ለተጫዋቾቹ መንገር የምፈልገው ፊዚካል ፊትነስ የሚባል ነገር አለ። እሱ ነገር የለም እኛ ጋር፣ እኛ የኛ ተጫዋቾች የላቸውም። አይታቸው ከሆነ አቡኪ ሲገፋ ምን ያህል እንዴት እንደሚወድቅ ምናምን እያየው ነበረ። እና ስለዚህ እዛ ጋር መስራት አለበት ነው የምለው እኔ አሰልጣኙ ማለት ነው። ከዛ ውጪ ያላቸው ነገር ጥሩ ነው፣
ውጤት የሆነ ጎል ሲቆጠርባቸው ሽንፈትን በጸጋ ተቀብለው እንደሚቀየር ታሪክ እንደሚቀየር ማወቅ አለባቸው። የሆነ መዘናጋት አሁን እኔ አሴ ጋር ያየሁት ነገር አለና አሴ ሲጫወት የተለያዩ ኳሶችን አሁን ወደ ጎል የሚመጡ ኳሶችን የተወሰነ እያዳነ ነበረ፣ ጫናም ተፈጥሮበት ነበረ እና እሱ አሁን ጥሩ መስራት አለበት። ከዚህ በፊትም ጥሩ ተጫዋች እንደሆነ እናውቃለን፣ ጥሩ ተከላካይ እንደሆነ እናውቃለን። ስለዚህ ተጫዋቾች ላይ በደንብ መሰራት አለበት። የምግብ ጉዳይ ራሱ የምግብ ጉዳይ ማለት እነሱ አሁን የራሳቸው የሆነ አስመጋቢ እንትን አላቸው የተመደበላቸው ይመስለኛል ለኢትዮጵያ ማለት ነው። እና እሱን ነገር በደንብ እዛ ጋር መስራት አለበት ነው የምለው። አዎ ያው መጀመሪያ ጨዋታም ላይ ያው የተሰጠን ቀይ ካርድ የቫር ልምድ ስለሌላቸው ነው የሚል መልስ ነው አሰልጣኙ ሰው። እውነት ሊሆን ይችላል፣ የቫር ልምድ ላይኖረን ይችላል። ስለዚህ ያው እኛ ሀገርም ቫር እስከሚመጣ ድረስ ቪዲዮዎችን ማየት እንዲያዩ ማድረግ ትሬኒንጋቸው ላይ በየክለቡ ብሔራዊ ቡድኑም ሲዘግጅ ሲኖራቸው የቫር ልምድ እንዲኖር ቪዲዮዎቹን ቢሰጧቸው ልጆቹ የተሻለ ይሆናል። እነሱም እኮ አይተው ነው አይደለ የለመዱት። ስለዚህ ነገኛም ተስተካክለን የቫር ልምዱን አምጥተን ልጆቻችንም ወደዚ አይነት ልምድ እንዲመጣ፣ ምክንያቱም እዚህ የምሰራው ነገር አሁን ከዳኛ ውጭ የሆነ ነው ብለህ አንተ የምታስበው ቫር አለ። ቫሩ ደግሞ የዳኛውን እንትን አይቶ የሚወሰን ውሳኔ ስለሆነ ይህ ነገር ሊታሰብበት ይገባል። ካሜራ እንኳን ዘንድሮ ነው የጠቀምነው። ልጆቹ ካሜራ እንደሚቀነሱ እንኳን አያውቁም ነበር። አሁን ግን ቫር መኖሩም አያውቁም ነበር። ስለዚህ አሁን ምንድነው ነገም ያን ነገር ወደ ሀገራችን ካመጣ ነው የተሻለ ነገር እናደርጋለን ብዬ አስባለሁ። ትንሽ የተቸገሩበት መንገድ ኦፍሳይድ ጎል ገባ፣ ኦፍሳይድ ተብሎ ተነስቷል። ግን ያ ኦፍሳይድ ጎል በገባ ቁጥር በኤፒፒ የሚባል አለ፣ አታኪንግ ፌዙ እንዴት ነበር ስታርት ያደረገው እንዴት ነው የተነሳው የሚለው ነገር ቼክ ስለሚደረግ እዛ ላይ ትንሽ አለመግባባት ነበረባቸው እና ኮንጓይ ዳኛ ነው እንዳላ ይባላል ሄዶ ሲያስጠነቅቃቸው ነበር። ሶሪ ይለው ነበረ እነ ሻንቆ አልገባውም ነበር። ስለዚህ ይሄ በጣም ሲምፕል ነው፣ ምንም አሁን ለእኔ ሻንቆ እዛ ቦታ ላይ ሙላለም ሻንቆ እንትን ማለቱ እንትን አላደረኩም፣ አላፈርኩበትም። በሱ ኦልሬዲ ለመጀመር ነው የቸኮለው። ገባ ኦፍሳይድ ተብሏል፣ ጎል ተሽሯል። ስለዚህ ያንን ነገር ነው የፈለገው፣ ግን ቼክ መደረግ አለበት እና እችን ነው ከባድ ነው ብዬ አላለም። በቫር ምክንያት ሉዝ ያደረግነው ነገር አለ ብዬ አላስብም። ያው እሱ እኔ እንግዲህ እንደ አሰልጣኙ አስተያየት ነው። አሰልጣኙ የራሱ የሆነ አመለካከት አለው። ቫር ከቫር ጋር ምንም የሚያገናኝ ነገር የለም። ሜዳ ውስጥ የተሰጠህን ነገር ነው የምትሰራው። ስህተት ሊኖር ይችላል። ያው ቫር አሁን የመጣ ነገር ነው፣ ግን አሰልጣኙ ደግሞ ያየበት ነገር ስላለ እሱ የእሱ አመለካከት ነው እንግዲህ። አይ እዚህ ጋር አንድ ነገር ያው መናገር ካለብኝ የምርጫ 100% የአሰልጣኙና የአሰልጣኙ ብቻ ነው መሆን ያለበት። ማንም ጣልቃ መግባት የለበትም። እኛም ግን እንደ ግል ግን ሀሳብ መስጠትም ካለብኝ እግር ኳሱም ስለምከታተለው ማለት ነው፣ በተለይ ትላንትና በታየው ጨዋታ የተዘለሉ ልጆች ብዬ እንኳን ማሰባቸው እስኪላቸው መጠቀም የሚያስችል አቅም ያላቸው ልጆች ነበር። ከዲስፕሊን ጋር ተያይዞ አሁን ነታፈሰን መጥራት ይቻላል፣ ነዳ ስቲፋኖስን፣ ዊሊያምን ምናምን መጥራት ይቻላል። እስኪላቸውም ጥሩ ነው፣ ቲሙንም አሁን ባለው ሁኔታ ሊያገለግሉ የሚችሉ ነበር። ከዲስፕሊን ጋር እያያዛል። ግን ያው ከምርጫ ሁኔታ ከተዘለሉት በጣም እኔ የገረመኝ ኃይሌ ገብረትንሳኤ መረጥ ነው እና እስኪላቸውን የሚጠቀሙበትን ስልጠና ቤዝድ አድርጎ ቢሰራ የተሻለ ነገር ማምጣት ይቻላል ብዬ ነው ማስበው። ዳኞቻችን ለቫር ብቁ ናቸው በእኔ አመለካከት ማለት ነው። መጀመሪያ ዳኞቻችን በቂ ስልጠናና በቂ ልምድ ማግኘት አለባቸው ወደ ቫር ከመግባታችን በፊት። ይህንም በስነ ስርዓት እያጫወትን አይደለም። ሞር ግን ቫር ያግዛል እንጂ ብዙም እንትን የሚል አይደለም። የበለጠ ግን ኤክስፒሪየንስድ እንዲሆኑ ዳኞቻችን ላይ፣ ወጣቶች ላይ ብንሰራ የተሻለ ነው ብዬ አስባለሁ። ከቫር አጠቃቀም፣ ከዳኞች ጋር ያለን ኮንታክት ውስጥ ይሄ ሁሉ ነገር መሰራት ይገባዋል። አሁን ምንም ባልተሰራበት ነገር ላይ ስለሆነ አንዳንዴ መፍረድም ያቅታል እና ግን ዋናው ከኛ የተሻሉ ሀገራትን ሞዴል አድርጎ እያንዳንዱ ጊዜው ቴክኖሎጂ የሚያመጣቸውን ነገር ወደ ሀገራችን አምጥተን ላሉት ተጫዋቾቻችን ትምህርት እየሰጠን የተሻለ እንደ ሀገር የተሻለ ጠንካራ ብሔራዊ ቡድን መፍጠር አለብን እና ከእያንዳንዱ እንቅስቃሴ፣ ከእያንዳንዱ ፕሮግራም፣ ከእያንዳንዱ ዝግጅት ጀምሮ ትምህርት መውሰድ አለብን። ከዚህ በኋላ ላለው የአፍሪካ ዋንጫ ስናልፍ ብቻ አይደለም መሯሯጥ ያለብን፣ ለቀጣዩ አፍሪካ ዋንጫ ዛሬ ነው መጀመር ያለብን። ክፍተቶቻችንን ዛሬ ነው መሙላት ያለብን። ኖርማሊ ሀገሪቷ ውስጥ በሚያደርጉት መልኩ አይደለም የተከራከሩት። እንደውም ከሌሎች ሀገሮች ውስጥ በጣም ዲሲፕሊን አላቸው ብዬ ነው ኢትዮጵያ ውስጥ እንደማያቸው ማለት ነው። አይደሉም እዛ ቦታ ላይ እንግዲህ በብዙ ነገር ልንተረጉመው እንችላለን። እንግዲህ ቀይ ካርዱ እንደ ዳኛ ኦልሬዲ ቫር እንደመኖሩ መጠን
በየሎ ካርዱም ቢጸና ደስተኛ ነኝ። ቀይ ካርዱን በቫር ቼክ በተደርጎ በቀይ በመስጠቱም እንደ ህግ እንግዲህ እነሱ ባስቀመጡት መልክ ፋውሉ በጣም ሲምፕል ፋውል ነው። በሌላ ቦታ ላይ ቢሆን ካርድ የማያሰጠው ኖርማል ፋውል ግን ዶክሶ ሲቹዌሽን ነው። ክሊር ግልጽ የማግባት እድል አለው ብለው ስላሰቡ ነው። ሲያስቀምጡ ደግሞ ዳኛውን ሲጠሩት ያስቀመጡበት መንገድ ማለት ፊልሙን ሲያስቀምጡ ፖይንት ኦፍ ኮንታክት የተገናኙበት የነበራቸው የልጁ ኮንትሮል ኦፍ ደ ቦል ኮንትሮሉን ተቆጣጥሮታል፣ ዲፌንሶች የሉም፣ ዲስታንሱ ቅርብ ነው፣ ዳይሬክሽኑ ቅርብ ነው በሚል ነው ዶክሶ ሲቹዌሽን የሚታየው ና ዘሪዝ ይህን ስላሟላ ነው እንግዲህ ቀይ ብለው ያሉት። እንደኔ እንደ ዳኛ ባይጠሩትም ባይ ነኝ ኦልሬዲ። እንደንትን ግን እንግዲህ የእያንዳንዳችን ዲሲዥን ኢንተርፕሪቴሽን ደግሞ ይለያያል። እኔ ዲሲዥን የምሰጠውና ሌላው ሰው የሚሰጠው ይለያያል ና እንደ ዳኝነት የወሰኑት ውሳኔ ግን ልጆቻችን ዳኝነትን በተመለከተ ምንም አስቸጋሪ ነገር አላየሁባቸው። ይቀበላሉ ውሳኔ ላይ አረኖ እንግዲህ ጎዳቸው አልጎዳቸው ብዬ የምለው ነገር የለም እዛ ቦታ ላይ መጀመሪያ እነሱ ለዛ ነገር እንግዲህ እንዴት ሬዲ ሆነዋል ነው ለጨዋታው ራሳቸውን መደናገጥ ይታይባቸዋል። የሚሰሯቸው ስህተቶች አሉ። ፋውሎቻቸው ትናንት ሱራፌል እንግዲህ ሁለተኛ ቢጫ አይቶ ይወጣል የሚል ስጋት ስለነበረን ነው እንግዲህ ውበቱም እሱን ሊቀይረው የቻለው እና 11 ኑ ነበር ፈርስት 45 በጣም በኃይለኛው ነበር ሲያስጠነቅቀው ፕሪቬንሽን ሲያደርግበት የነበረው እና ዛት ዋዝ ክሊር የሎ ካርድ ነው እና ነበር። ዳኝነቱም ላይ ደግሞ ያው ለህዝቡ ያልጣመው ነገር እንዴት ነው የባለሜዳው አገር ስለሆነች ምናምን የሚል ነገር ነው። ይህን ያህል በጣም የጎላ ስህተት አለ ብዬ አላስብ። እንደ አሰልጣኝ ስትሆን ሊከብድ ይችላል፣ የሁሉንም ሀሳብ ላታሟላ ትችላለ። ግን ማየቱ አይከፋም ነበረ። ብዙ ጊዜ ነበረ እኔ ማየቱ ከውጭ የመጡት ነው መጥተው ምን ያህል ደረጃ ላይ ሊጠቅሙን ይችላሉ። ያው ይሄ የአፍሪካ ዋንጫ ብዙውን ጊዜ ኤክስፒሪየንስ የሆኑ ተጫዋቾች የበለጠ የሚጠቅሙ ውድድር ነው እና ከውጭ የሚጫወቱት ልጆች ከኛ የተሻለ ልምድ አላቸው ቢኖሩ ይጠቅሙ ነበር ብዬ አስባለሁ። አዎ አሰልጣኙ ላይ ትልቅ ስራ ይጠብቀዋል። መጀመሪያ ከዚህ ሀገርም ሲካሄድ በአመራረጡ ላይ ብዙ እንትን አለ። ግን ያው አገር ስለሆነ እዛ ከሄደ በኋላ አገር ነው እና አገርን ትደግፋለህ። በባለፈው ቅያሪ አሁን በትላንትናው ጨዋታ ኒድ ካልክ በካሜሩን የሱራፌል ሲወጣ እዛው ረፍት ላይ ሲያስቀረው መግባት የነበረበት ጋትሶች ነው በእኔ እይታ። ለምን በሁለት ዲፌንስ ሚድፊልደር አድርገን እነሱን ቫላንስ አድርጎ ለመጫወት መሞከር ይሻላል። እንቅስቃሴ ነው ደግሞ ሚል ከሆነ ኃላፊነቱን የወሰደው አሰልጣኝ ነው። ኃላፊነቱን ሲመጣ እዚህ መጠየቅ አለበት፣ እንደዚህ አይነት ሪስክ መውሰዱን ማለት ነው። አው ከውበቱ አባት ያየሁት ስህተት አሉ። ኖርማሊ በምድብ ማጣሪያ ወቅት በምድቡ በጥሎ ማለፍ ውስጥ ወቅት የነበሩትን ተጫዋቾች እንዳለ ይዟቸው ነው ሄደው። ይህ ደግሞ መሆን የለበት። ማንም ተጫዋች መመረጥ ያለበት በወቅታዊ አቋሙ ብቻ ነው። ጥሩ ይንቀሳቀሱ የነበሩ ልጆች አሉ እና እነዚህ ልጆች ጥሎ ነው። ሱራፌል ከነ ጉዳቱ ነው የተመረጠው፣ ከነ ጉዳቱ ነው የተጫወተው። በዛ ላይ አራት በረኛ ይዘህ ከምትሄድ ቢያንስ ሶስት በረኛ አድርገው ሌላ ግብአት ይሆነኛል የምትለውን ተጫዋች እንደነ አቤል ያለው እንደነ አብዱልከሪም ወርቁ ያየናቸው ምርጥ ልጆች ነበሩ። ታዳጊዎችም ናቸው፣ መጮት የሚችሉ አቅም ያላቸው በፊዚካል ትንሽ ቢሆኑም በቴክኒክና በፍጥነት ከብዙ አፍሪካውያን ተጫዋቾች የሚወዳደሩ ናቸው። እነዚህን ተጫዋቾች ይዞ ብሄድ ኖሮ ኖርማሊ ለቅያሪም ጥሩ ግብአት ይሆነው ነበረ። ኖርማሊ አሁን በሚቀጥለው ማድረግ ያለበት ይህንን ነገር ነው። ሲጀመር ከውጭም ትውልድ ኢትዮጵያውያን ተጫዋቾች ካሉ መሞከር ነው። በትሬኒንግ ትሞክራቸዋለህ። ለአንተ አይነት አጫዋች የሚሆኑ ከሆነ እነዚህን ተጫዋቾች ይዘህ ወደ ስፍራው ታቀናለህ። እንደዛ ከሆነ ጥሩ ውጤት ይመጣል ብዬ አስባለሁ። በጣም በሚገርም ሁኔታ ማለት ነው። እኔ አሁን በረኛው ጥሩ ነው። በተለይ ከመሬት አንድ ሜትር ከፍ ያሉ ኳሶችን በጥሩ ሁኔታ ይመልሳል። ግን የሚተፋው ኳስ ይበዛል። ሁለተኛ የአየር ላይ ኳሶች እየወጣ እንትን አይልም። ሶስተኛ ትንሽ እኔ አሁን በረኛው ላይ መቼም ያው አልሰማሁትም ከቅርብ ርቀት ሆኜ፣ ግን ስገምት አይመራም፣ ዲፌንሶቹን አይመራም ማለት የመጨረሻ ሶስት ስለሆነ ከጀርባ ያለው ነገር ሁሉም ነገር ስለሚታየው ዲፌንሶቹን መምራት አለበት። አሁን ትናንትና ሄዲንግ የተቆጠረብን ኳስ በጣም በቃ ይገርማል። ከሪጎሬ መምቻ ውጪ ነው፣ ከዛ አካባቢ ነው፣ ከርቀት ነው በሄዲንግ ያስቆጠረው እና እሱ ኳስ በጣም ያስቆጫል። ማለት ያ ቢመራ ኖሮ ዲፌንሶቹን ያ ነገር ሊሆን አይችልም። ሁለተኛ ነገር ደግሞ ሁሌ ጎል ሲገባብን
ሳይኮሎጂካሊ እንረበሻለን እንሸበራለን በቃ የሚገርመኝ ብዙ ጊዜ እንደዛ ነንና እሱን የተጫዋቾች ስለ ልቦና ሊያስተካክል የሚችል ኮቺንግ ስታፍ ቢኖር ጥሩ ነው ብያስባለሁ። ከረፍት በኋላ እንዳልከው 3 ጎል ገብቶብናል እንደም ከዛ በላይ ይገባል ብዬ ሰግቼ ነበር እኔ አሁን በአሰልጣኝ ሙያ ውስጥ አልገባም ግን ያው እንደ አሰልጣኝ ለራሴ ለኔ ያጫውት ይሆንኛል የሚሉትን የሚላውን ተጫዋች ነው የመረጠው እንደ አሰልጣኝ ልክ ነው እንደ ደጆነ እንደሞ እንደ ደጋፊ ካሌብ ይመረጥ ካሌብ ብትል ያ እንደ ደጋፊ ነው የሚሆነው ስሜትህን ነው የምታንጸባርቀው ግን ለራሴ ስራና ለኔ ውጤት የኔን ስራ ይተገብሩልኛል የሚለውን ነው እሱ የመረጠውና ያው በዚህ ባመራረጥ ጉዳይ ላይ ምንም አስተያየት ልሰጣ አልችልም ያው እሱ የተሻለውንና ለኔ ይጠቅመኛል የሚለውን ነው የመረጠው ገብቷል ለምሳሌ አሁን አውሮፓ ላይ ያሉትን ያልከው ሳያያቸው እንዴት ሊመርጣቸው ይችላል አድቫንቴጆች ሄዱ አላያቸው ምናምን ያ ነገሮች ድንገት እኔ አሰልጣኝ ሁሉ ጊዜ ትክክል ነው ይያስባለው ትክክልም ወበቱ አባተ በመርጫ ደረጃ ያደረገው መርጫ 100% ትክክል ነው በያምናለሁ እንደሚፈልገው አላፊነቱን ወስዶ እንደሚፈልገው አጫውት ለሚፈልገው ያጫውት ሂደት በማጣሪያው ያገለገሉትን ተጫዋቾች በማጣሪያው ቲሙን እዚህ ደረጃ ያደረሱት ተጫዋቾችን መርጧል በዚህ ትክክል ነው በያስባለሁ በውጪ ደረጃ በመጡ ተጫዋቾች ግን ባዮ ፊልም ደረጃ ሊወስን ይችላል እኔ አንድ ምሳሌ ልሰጥ እችላለሁ 1999 የኢትዮጵያ ብሔራዊ ቡድን ኢትዮጵያ ሆቴል እየተዘጋጀ ነበር ለኢትዮጵያ ለአፍሪካ ዋንጫ ማጣሪያ ከሊቢያ ጋር ጨዋታ ነበር አሁን ዛሬ ከፌዴሬሽኑ ጋራ አግሪመንት ፈጽሞ የተጫዋቾችን አውሮፓ ያሉ ተጫዋቾችን እየለመለመን የነበረው ዴቪድ ቤሻ ነበር ያኔ የመጣው ከተመጡ ተጫዋቾች እና በወቅቱ 3 ተጫዋቾች ነበር የመጡት እና መገንዘብ ያለብን ነገር በዛን ጊዜ ማለት ጋዜጠኞችም ህዝቡን ክሊር መሆን ነገር ያለበት ነገር አለ ባለሙያ አሰልጣኝ መከበር መቻል አለበት ውነታው እሱ ጋር ስላለ ማለት ውበቱ አረለም ለሀገር ቀርቶ ለክለብም ሆነ የሚጠቅመው ተጫዋች ከሆነ አሰልጣኙ ነው መጀመሪያ የሚጠራው የሚጠቅመው ከሆነ የማይጠቅመው ከሆነ ወይም ከዛኛው የሚሻል ከሆነ አሰልጣኙ ነው ያሰልጣኙ እጅታ ነው ስለዚህ በዛ ወቅት ላይ ሲመጡ እጅግ በጣም በሚዲያ በምን በጣም በከፍተኛ ሁኔታ በቃ ፕሮፌሽናል ተጫዋቾች መጥተዋል ምናም በጣም ተነዛ ነገር ግን ልጆቹ የነበራቸው አቅም አንዱ ዴቪድ ቤሻ ነበር ያኔ ማለት ነው ያው ስለነበረ ነው መገልጽል እንጂ እንትን ለማለት አይደለም ማለት ከነበርነው ጋር ሲታይ ጥሩ አልነበረ ጋዜጠኞች ግን 18 ተጫዋች አስተላለፍ ወጥቶ የታወቀኳን እንደ ነገ ጨዋታ 3ቱንም ኢንተርቪው ያደርጓቸው ነበር ትሬሊንግ ላይ አልታኙ ማን እንደሚያስገባ ምናምን ታቃለ እነዚህ ልጆች እንደማይሰልፉ ኦሬዲ መገመታ እኛ ውስጥ ያለነው ስለነበረን እንገምት ነበር አሰልጣኙም ኦሬዲ ያንን ውሳኔ ነው የወሰነው በጣም አዝኛል ከረፍት በፊት የነበረው ጨዋታ በጣም ጥሩ ነበር ተጭኖም እየተጫወቱ ነበርና ከረፍት በኋላ ላይ ግን ተመልሶ ሲገቡ ያለው ነገር በጣም ያዘንኩበትና አለማየት ሁሉ የወሰንኩበት ነበር ግን እንደኔ እንደ ባለሙያ ግዴታም ስላለብኝ መጨረስና ከዛ ተሞክሮም ወሰድ ስላለብኝ አንዳንድ ነገሮችን ያየው ነበር ስለዚህ እዚህ ጋር ውበቱ በደንብ መስራት አለበት ነው ማለት እንፈልገው በዚህ አጋጣሚ ማለት ነው ለምን ብትል ከረፍት በኋላ ልጆችን አይተዋቸዋል አጫውት ስታይላቸውን አይተዋል ቀጣይ ላይ ከረፍት በኋላ ያለውን ጨዋታ ቀይሮ ነው መግባት ያለበት ብዙ ተጫዋቾች ቁጭ ብለው እናያቸው ነበር ማለት ለሱ የሚጠቅሙ ያው እሱ የራሱ የሆነ ያሰላለፍ ዘዴ ስላለው ነው እንጂ እሱ እንዳለው ነው ሌላው ግን ከረፍት በኋላ ጨዋታውን በቃ አይቶ መቀየር አለበት በተፈጠረው ነገር በጣም አዝኛለሁ ያው እንግዲህ ያ ምርጫ እንትኑ አሰልጣኙ የወሰደው የራሱ ኃላፊነት ሊኖር ይችላል በአዲስ ፊት በአዲስ ሰው ብሔራዊ ቡድኑን መመስረት ይችላል የሚለው የሱ ምርጫ ሊሆን ይችላል ነገር ግን አንዳንድ ልምድ ያላቸው ተጫዋቾች ተጨምሮ ልጆቹን ሞቲቬት የሚያረጋቸው ነገር ቢኖር ልጆቹ የተነሳም ይመረኛ ሊድ የሚያረጋው ሰው እዛ ላይ ድንጋጤ አንድ እንትን እኮ ነው ለሰው ልጅ መጀመሪያ ኮንፊደንሳቸውን ነው ማምጣት ኳስ ማለት ደግሞ ሳይኮሎጂካሊ ቆንጆ ኮንክ ካሜሮን ካርባ 5 ደቂቃ በፊት እኮ በቃ ይመስላል ኢትዮጵያ እንደዚህ ነች ወይ የሚል ሁኔታ ውስጥ ሁሉ ገብቷልና ይሄ የምርጫው ጉዳይ ያሰልጣኙ ቢሆንም አዳዲስ ፊት መኖሩን አዳዲስ ጄነሬሽን መኖሩን ያልተላው ግን
የተወሰነ ደግሞ ልምድ ያላቸው ተጫዋቾች ቢኖሩ በራይ ቡድኑ ሊድ የማድረግ ሁኔታ ያለ ይመስለኛል። ግን ያው የአዲስ የመምረጡ ስራ ያሰልጣኙ ይመስለኛል። አሁንም እኮ በጣም አሪፍ ነገር ነው እየሰሩ ያሉት ማለት ያው አዳዲስ ፊቶችንም አሳይተውናል። አገሪቱ ውስጥ አሉ የሚባሉ ተጫዋቾች ነው መርጦ እያጫወተ ያለው። ስለዚህ አሁንም በደንብ ትምህርት አግኝቶበታል። ደግሞ አሰልጣኙም ኢትዮጵያ ውስጥ ካለ አሰልጣኝ ቁጥር አንድ ምለው አሰልጣኝ ነው ለእኔ። ስለዚህ አሪፍ ነገር ይሰራል ብዬ ነው የማስበው። ያው ምርጫው ላይ ያው የትኛውም ኮች ያው ራሱ በሚመስለውና በሚገባው አይነት ነው የሚሄደው። ግን እንደ ማንኛውም ሰው ሀሳብ ስሰጥ የተለያየ ሀሳቦች ይመጣሉ። ኮች ስትሆን ለእኔ የሚዋጥልኝ ለአንተ ላይ ይዋጥልህ ይችላል። በሂደት እግር ኳስ ግን ምንድን ነው ያው ወደፊት ትኩረት ተደርጎ ሊሰራበት የሚገባው ምንድን ነው፣ ከኢትዮጵያ ውጭ በጣም ብዙ አቅም ያላቸው ልጆች አሉ። እኔ አሁን ያሰራዋት ልጅ ባህሬን ሊግ የሚጫወት ልጅ አለ ወሊድ የሚባል እንደዚሁም መሐመድ የሚባል ልጅ ሌላ ማስከር የሚባል ቲም ውስጥ የሚጫወት ልጆች አሉ። ምንድን ነው ለእነሱ እድሉን መስጠት ነው። ምን መሰለህ አሁን እኛ ጋር እድሜያቸው እዛ እድሜያቸው 16 ሆኖ በጣም ዩጅ ናቸው ከአኗኗርም አንጻር ማለት ነው። እኛ ጋር እና ያን ስታስተያየው ኮምፔር ስታደርገው እኩል አይመጣም። ስለዚህ ከሀገር ውጭ ላሉ ሰዎች እድል መሰጠት አለባቸው ኢትዮጵያዊ እስከሆኑ ድረስ ፍላጎቱ እስካላቸው ድረስ። ሲቀጥል ደግሞ ሀገር ውስጥም ሆነው እኔ በእኔ እይታ ያልተመረጡ ልጆች አሉ በቃ የተሻሉ። ምክንያቱም የፕሮፌሽናል እድሉን እንኳን ሊያገኙ የሚችሉ ታዳጊዎች አሉ በብዙ መሀል ላይ የሚጫወቱ እና አይደር ሸረፋ እና አብድከሪም ወርቁ እነዚህ መመረጥ ነበረባቸው መሀሉ ላይ የተሻለ ነገር ማሳየት የሚችሉ። ስለዚህ አመራረጡ ላይ ያው እንደ ራሴ ኮምፓየር የማደርግበት እነዚህን ተጫዋቾች ቢያካትት ሞር የተሻለ ይሆናል ብዬ አስባለሁ። ከስምንት ዓመት በኋላም ወደ አፍሪካ ዋንጫ የተመለሰው የኢትዮጵያ ብሔራዊ ቡድን የመጨረሻ ጨዋታውን ብቻ የሚያደርግበት ጊዜ ላይ እንገኛለን። የኢትዮጵያ ብሔራዊ ቡድን ከቡርኪና ፋሶ ጋር የሚያደርገው የመጨረሻ ጨዋታ ምን ሊገጥመው ይችላል? ሳምንት በሌላ ፕሮግራም እንገናኛለን። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። አሰልጣኝ ውበቱ አባተ የተሻለ ጉዞን በብሔራዊ ቡድን ውስጥ መፍጠር ከቻሉ አሰልጣኞች መካከል ነው ብላችሁ ታምናላችሁ? ሌሎችስ ጉዳዮች ይነሳሉ? እነኚህ የቀድሞ ተጫዋቾችና አሰልጣኞች የብሔራዊ ቡድኑን ቀጣይ ጉዞ ፍንጭ የሰጡበትን አጋጣሚ ነው ዛሬ የተመለከት ነው። አብራችሁን ስለነበራችሁ በድጋሚ አመሰገንኩኝ። አዘጋጅና አቅራቢ አሸናፊ ዘለሌ ነበርኩኝ። መልካም ሳምንት።